ይፈራል ካላት ቢሎ አፈር ማስቦ አንቺ ረስልኩን አንሳው ሄሎ አረ ይላ ጉልሁንልን ነው ምን እንደማደርግ ንገረኝ አንተ አማል ሰዓቱን ግን አይታዋል አረ ውስጥ እየጠበቀችኝ እኮ ነው እሺ መጀመሪያ እየሳም ካዝናናት እሺ ከዛስ ከዛስ ከዛማ በቃ ነው ያስኩትን ይዛላ አዎ አዎ በቃ በሷ አጫውታት እሺ ብሩ እሺ እሺ ስልኩን ይሰራል አራጣልኝ ስልኩን የነበርክ ሰፈር ነበርኩ ጧት ከቤት ቆጣ ስንት ሰዓት ነው 2 ሰዓት አሁን ከመሸ ስንት ሰዓት ነው 12 ሰዓት እሻው ናግባ መኪናዋ ናግባ አልከ ናግባ በምናወክሽበት የመመናነስ zitan sarwede mi hodi sipkaweres sarwede mi betaweres tu ara papsi atfrin inji min abash no ara abayi mamu melik tilkoy no mamu no yo le million bir check no seto bloy no yo le million bir check sergey namda hello hello basha anta abab shimagli manin ne yoshal ji manin no mano no sone indinor no 2 million bir ያቦ በሻ እየበላው ልኖርልህ ቆይ ተወተቶ ቶ በማገኛ ገኛለሁ ቶ ቶ አይ ዘመን ቦለ ሚሊየን ብር መሰላለም ጀመራችሁ ገና አሁን ግን ጀምራለን ቦለ ሚሊየን ብር አው ወንድም መንጠራ ሁለተን ቦለ ሚሊየን ይገባላል ይርታ አይ ዘመን በ60 ሳንቲም አግብቼ እንዳልኖርኩኝ ወይ ዳኩር ዳኩር ያለምኒ እንደነሽ ቁርቤት ቁርቤት አሁን ምን ነው ደሞ ማገብይ ነው ትልሽ እናንተ ብለን እዚሁ ቁርጥ ቤት ጀመርን ነው ምልሽ አረ ባክሽ እንደው ተስፋ ነበር ቁርጥኛ ቁርጥና ብላችሁ ዘንድሮ በቅናሽ ዋጋ እንመርቀዋ ታዲያ ምን ችግርሽ አዎ የስንት ላርግ ልጅ ታዲያ በቃ ካሪፉ ስጋ ለጥብስ የሚሆን ነገር ካሪፉ ለጥብስ የሚሆን ነገር አልገታ ሩብ ምን አንተ ተልከ ነው እንዴ ልታሳስተኝ ነው ሉጋ እንዴ በዝበብ ይለው አይ ለምርቀት ይክል እኮ ነው ያው ለምርቀት አዎ ይሳልፍና አሽትና ማለት ቶሎ ወደ ቤት ሂድ ማለት አንቺ ወይስ ወፍራም ዝም ብለሽ ጥልሽ አንቺ መሆነሽ ነው ለ እዚህ ጋይሪሽ እዚህ ጋይሪሽ ዝና ሽሮ ቤት አለች አይደል እዛ ሄደ ሁለት ሽሮ በድስት ብላበት አንቺ ደሞ ችግር አለብሽ እኮ ጀምር ሲንጀምር ጥራለን ስንት ወር ነው ያስቆፈ አንድ ኪስ ውስጥ ያለው አንድ ሰው ነው ችሏል ሲጀምር ችሏል አንተ አንቺ መሆነሽ ነው ይሄ ዳንተ ሻምባል ደና ማላጁ ባሻባቾክ ደና ነው እንዴ ሻምባል ሻምባል የምን ግርጣላ ምንድነው እናንተ ሁሌ ነው እንዴ የመጣው መናገር ያለብን ሽንት ቤቱን አልደፈናችሁትም እንዴ አረ አሸትም አይደለም አስተፍለናል ኮኛ ሽንት ቤቱ አረ አው ምንም ሸት ነገር የለም ሻምባል ተደፍኗል ሁሉ ነገር እኛ ምንም ተደፍኗል የኛ አንጠቀምም ታዲያ ይሄ ምንድነው የሚገመው አረ የጎረቤት ሆናል እንጂ እኛ እኮ ሽንት ቤት ጋር ተናናቅ ምግብ ባል ተናናቅ አጣጥ ተናናቅ በከና ጠበቡ ነው ያለው አንድ ቀን ቅዳችን ራሱ አስደፍነናል አርተን ማን ነው ተጠቅመን አናቅም አረ በስማም ተመስገድ ይሄ ጋር ዘበዘብኩት በዚህና በዚህ አሁን ሽንት ቤት ውስጥ ጀሪት ፈደለ እ እንዴ ሻምባል